ሄሎ ጤና ይስጥልን የአብሮት ኢለርኒንግ ተከታታዮች ባለፈው ርዕሳችን ስለ ፊቸርስ ኦፍ ፊሎሶፊ ወይም ደግሞ ፊሎሶፊ ባህሪያት በሚል ዲስከስ አድርገን ነበር። ዛሬ ደግሞ ኮር ፊልድስ ኦፍ ፊሎሶፊ በሚለው ዋና ርዕሳችን እንቀጥላለን ማለት ነው። የዛሬ ትምህርታችን የሚሆነው የተለያዩ ብራንችስ ኦር ፊልድስ ኦፍ ፊሎሶፊ ዲስከስ እናደርጋለን። በዋናነት እነዚህ field of philosophy or content of philosophy በተለያየ አንግል ይታያል። study of questions ተብለው ይጠራሉ። አብዛኞቻቸውን ጥያቄ በሚመለከተው ደግሞ philosophical questions raise በማድረግ ይታወቃሉ። ስለዚህ እዚህ ላይ ትኩረት የምናደርግ ይሆናል። so it deals with the most basic features faced by human beings. thus study of questions ወይም ደግሞ የነዚህ ጥያቄ የምርምር ጥናቶች ወይም ደግሞ ትምህርቶች የተለያዩ human being questions or issue raise በማድረግ ይታወቃል ማለት ነው። so traditionally philosophy has been broken into four main branches ወይም ደግሞ ቆየት ያሉ አራት branches of philosophy ወይም የphilosophy branches አሉ። እነዚህ metaphysics, epistemology, ethics and axiology, logic እነዚህን በዋናነት ይዛሉ። metaphysics, epistemology, ethics, logic and axiology. so በዋናነት የዛሬ ርዕሳችንን ትኩረት እናደርገው በሜታፊዚክስ እና በኤፒስቴሞሎጂ በዋናነት ትኩረት እናደርጋለን ለዛሬ ማለት ነው። the first one is metaphysics. This is as its name indicate ወይም ደግሞ ስሙ እንደሚያመለክተው ሜታፊዚክስ ማለት ምን የሚመለከት ነው? ከምናያቸው ወይም ከምናየው ፊዚካል የሆኑ ነገሮች በስተጀርባ ያለ ነው። so metaphysics derived from Greek word መነሻው የግሪክ ቃል ነው። ሜታ ማለት beyond or after ማለት ነው። ፊዚካ ማለት ደግሞ ፊዚክስ ማለት ነው። ስለዚህ ባንድ ላይ ይሄ አገላጽ ባንድ ላይ ስናይ the things after physics የሚለውን ይገልጻል ማለት ነው። ወይም ደግሞ ከምናየው ከሚዳሰሱ ሲምፕሊ ከምናያቸው ኦብዘርቭ ከምናደርጋቸው ነገሮች በስተጀርባ ያለውን እውነትን የማፈላለግ ወይም እውነትን የማወቅ ትምህርት ነው ማለት ነው። so concerned with meta empirical reality or reality beyond the physical world ከምናየው ዓለም ከፊዚካል ወርልድ በስተጀርባ ያለው ኢምፒሪካል የሆኑ እውነቶች ወይም ደግሞ ሐቅን የመመርመር ትምህርት ነው ማለት ነው። we call it metaphysics. so this studies the ultimate nature, structure and value of reality or existence ወይም ደግሞ ሪያሊቲ የቫልዩ እሴቶችን በእነዚህ ሪያሊቲ ዙሪያ ያለውን እውነትን የመመርመር ኔቸራቸውን የማወቅ እሴታቸውን የማወቅ ሜታፊዚክስ ይባላል። so it is concerned with a notion of being ማለት ነው። ወይም beingን የሁኔታዎችን የማጥናት በምን ዙሪያ ያሉን እነዚህ ሁኔታዎች it is about reality, about God, about freedom, soul or immortality. soul ምንለው የማይሞተው የሰው ልጅ ፓርት የሚባለው ወይም ደግሞ ነፍስ ማለት ነው። immortality so ምን ማለት ነው? ይሄንን is there a soul ወይም ደግሞ ያንን ነገር የመመርመር ጉዳይ ይሆናል ማለት ነው። the mind body problem ወይም ደግሞ የሰው ልጅ አካላትና በሰው ልጅ ማይንድ ያለውን ግንኙነት ወይም ደግሞ ኢሹ የሜታፊዚካል ስተዲ ናቸው። and it also studies about form and substance relationship በነገሮችና ወይም በፊዚካል አፒራንስ እና በይዘታቸው መካከል ያለውን ግንኙነትና ልዩነትን ጭምር ያጠናል። የአካላት ወይም የነገራትን ቅርጽና ይዘታቸውን በሚመለከት አንዱ ሜታፊዚካል ነው። ሌላ cause and effect relationship የሜታፊዚካል ብራንች ወይም ደግሞ study of philosophy አንድ አካል ነው። spirit or nature of man የሰው ልጅ ተፈጥሮና የሰው ልጅ ስፒሪት የሰው ልጅ ስሜት የሰው ልጅ ኢተርናል ፊሊንግ እነዚህ ነገሮችን አሶሺየት የማድረግ ወይም ደግሞ ዲፈረንስ የማየት ጉዳይ የሜታፊዚክስ ብራንች ናቸው ወይም ደግሞ ፊልድ ይሆናል ማለት ነው። so metaphysics is the most important field of philosophy በጣም ሌሎች የሰው ልጅ ዕውቀት መነሻው ወይም ደግሞ ቤዝ ስለሆነ most important field of philosophy ተብሎ ይጠራል ማለት ነው በብዙ ስኮላርስ ወይም ደግሞ ባለሙያዎች። that deals with the studies of ultimate reality or human knowledge ቤዝ የሆነ በጣም ሶሊድ የሆነ ዕውቀት የማስቀመጥ ወይም ደግሞ ቤዝን የማስቀመጥ ጉዳይ ነው ይሄ
የሜታፊዚካል ስለዚህ ነው ሞስት ኢምፖርታንት የሚባለው metaphysics seeks an irreducible foundation of reality or first principle የሚለው knowledge drive የሚያደርገው ነው irreducible foundation of reality ትክክለኛውን ወይም absolute almost በሌላ source of knowledge ወይም በሌላ theory of philosophy or branch of philosophy እናገኛቸው ማንችል ዕውቀት ወይም ደግሞ understanding drive ያደርጋሉ ይህን absolute knowledge or truth ደዲስ ወይም ደግሞ ልንገነዘበውና ልንመረምረው ወይም ደግሞ ወደ አእምሯችን እናሰርጸው የሚችለው absolute የሚባለው ወይም ደግሞ ፍጹም ዕውቀት ይህንን ከየት ይገኛል ከዚህ ሜታፊዚካል ሶርስ ይገኛል ማለት ነው ስለዚህ irreducible foundation ማለት በሌላ ሊተካ የማይችል ሚና አለው ማለት ነው በሰው ልጅ ዕውቀት መገንባት ዙሪያ ማለት ነው ኦኬ ሶ ሜታፊዚካል questions ይህንን ባህሪ ይላበሳሉ ከዚህ ጋር የተያዘ ቤዚክ question raise ያደርጋሉ because they provide the foundations ለሚያስቀምጥ ነው ለabsolute knowledge foundations ለሚያስቀምጡ metaphysical question ይህን ያህል advantage አላቸው ማለት ነው so they provide foundation upon which all subsequent inquiry is based ሌሎች ምርምር ዕውቀት ወይም ደግሞ field of study እዚህ ላይ ነው መነሻቸው ማለት ነው ከዚህ ላይ ይነሳሉ so metaphysical questions ምንን ያጠቃልላል for example or examples of metaphysical question የምንላቸው what is reality what is the nature of ultimate reality ሪያሊቲዎችን ወይም ደግሞ የእውነታ መጨረሻ ማለት ምንድነው እውነት ማለት ነው reality ማለት ነው can reality be grasped by sense or it's transcendent ወይ የመጠቃ አስተሳሰብ ነው ወይስ normally sense የምናደርገው ነገር ነው ይሄንን reality sense የምናደርገው normally own የምናደርገው ወይም ደግሞ grasp የምናደርገው ነው ወይስ የመጠቃ አእምሮ vigilance የሆነ understanding የሚጠይቅ ነው የሚለውን የሞራል metaphysical question part ነው what is mind and what is its relation to the body የሰው ልጅ ማይንድ እና አካላቱ so ምን ያህል ቦታ ወይ ማይንድ ምን አይነት ሮል ነው ያለው በዚህ በሰው በሂማኒቲ ውስጥ ወይ ደግሞ በቦዲ ውስጥ የትኛው ነው most fundamental የሚሆነው so ማይንድ ምንድነው የሚለውን አንዱ የዚህ ነው does God exist and if so can we prove it እነዚህ ጥያቄዎች ካየናቸው በጋራ እውነትን የመመርመር ከስተጀርባ ያለውን ወይ ከአእምሯችን ከአካላችን ከጋድ እነዚህ የመሳሰሉ ነገሮችን ከምንኖርበት ከምናገርበት ከምናስበው በስተጀርባ ያሉ ፋክቶችን ወይ ደግሞ እውነታዎችን የማፈላለግ ትምህርት ነው ማለት ነው what is time is another question of metaphysical issue time ነው meaning of life ሰዎች ለላይፍ የተለያየ meaning ይሰጣሉ philosophically or critically ሊሆን ይችላል or uncritically ስለ ላይፋቸው ብዙ ነገር ይገልጻሉ ብዙ አራዳዳላቸው የተለያየ መንገድ ህይወታቸው ነው ያለው ይሄን አንዱ metaphysical questions ነው ጊዜም እንደዚህ ማለት ነው does soul exist soul ልጅ immortal part የሚባለው immortal ወይ ደግሞ የማይሞተው part የሚባለው does exist that ስለዛም ጭምር ይመረምራል ማለት ነው where is the soul located in the human body በአካላችን ውስጥ በሰው ልጅ አካላት ውስጥ የት ላይ ነው ሎኬት የሚያደርገው ይሄ soul ወይም ደግሞ ነፍሳችን የምንለው ወይ ነፍስ የሰው ልጅ ነፍስ የምንለው ይሄ ህይወታዊያን ነፍስ ሎኬሽኑ ምን ላይ ነው ይሄንን የሜታፊዚካል question ነው is the soul synonymous with mind ወይም soul ማለት ማይንድ ማለት ነው ወይስ ምንድነው እና ሌሎችን ይሄንን የመሳሰሉ ጥያቄዎችን ሪያሊቲን የማፈላለግ ጥያቄዎችን በማንሰብ ይከታተላሉ በሜታፊዚካል questions ስር ይካተታሉ ማለት ነው so there are four subsets or aspects of metaphysical questions scope ማለት እንችላለን scope of metaphysics በአንድ አራት branches ወይ ደግሞ aspects አለው ማለት ነው ontology theology cosmology and anthropology እነዚህ አራት branches of metaphysics ናቸው የተለያየ part of ጥያቄ ወይ የተለያየ ጥያቄ አይነቶችን የሜታፊዚካል questions raise ማድረግ ናቸው ማለት ነው so the first one is cosmological aspect cosmo ማለት universe ማለት ነው so it is the study of theories about origin nature and development of the universe as
an orderly system it's order it's system እና ዩኒቨርሱ እንዴት ይሄ ዓለም ዩኒቨርስ ምንለው አጠቃላይ ምድርም ሌሎች ፕላኔቶችም አንድ ላይ ኦሪጂናቸው ምንድነው ኔቸራቸው ምንድነው እንዴት ዲቨሎፕ ሆኖ እና በምን ሲስተም ስር ነው የሚኖረው ያላቸው ስርዓት ያንዳንዳቸው ምድር የራሱ ስርዓት አለው ሌሎች ሶላር ሲስተም የራሳቸው ስርዓት አላቸው እና የጋራ ስርዓትም ሊኖራቸው ይችላል ይሄንን ጭምር ያጠናል ይሄ ኮስሞሎጂ አስፔክት እንለዋለን so ይሄንን የሜታፊዚካል አስፔክቱ አንድ ነው cosmo which means universe so it also includes laws that keep the universe in perfect order ያንዳንዱ ዩኒቨርስ ወይም ያጠቃላይ ዩኒቨርስ ሊሆን ይችላል በተናጠል ፕላኔቶችም ሊሆን ይችላል የራሳቸው ፐርፌክት ኦርደር ምንድነው የሚለው ያን ገቨርን የሚያረጋቸው ያን ሊድ የሚያረጋቸው ሎው ምንድነው ያን የማጥናት ጭምር ነው ይሄ ኮስሞሎጂ ምንለው ማለት ነው however for example how did the universe originate and develop ዩኒቨርስ እንዴት ነው ኦሪጂኔት ያደረገው እንዴት ነው ዲቨሎፕ የሆነው የመሳሰል ጥያቄዎችን የኮስሞሎጂካል አስፔክትስ ናቸው what is the universe what are its elements how it operates የሚል ጥያቄዎችን የኮስሞሎጂካል አስፔክት ናቸው ሁለተኛው አስፔክት ኦፍ metaphysical questions or metaphysical philosophy theological aspect ነው the part of religious theory that deals with conception of and about God ስለ God የተያዘ ሰዎች ከፈጣሪያቸው ጋር የተያዘ የሚጠይቁ ጥያቄ ወይም ደግሞ የሚያስቡት አጠቃላይ የፈጣሪ ወይም ደግሞ ሱፐርናቹራል ፎርስ ምንለው የተያዘ ጥያቄ ቴዎሎጂካል ከሃይማኖታዊ ትምህርት ጋር ወይም ከሃይማኖታዊ አስተሳሰብ ጋር የተያዘ ማለት ነው ይሄንን is there a God if so is there one or more than one God አለ ብለን ምናምን ከሆነ አንድ ነው ወይስ ስንት ናቸው የሚሉ የሃይማኖት ጥያቄዎችን ወይ ከፈጣሪ ጋር የተያዙ ጥያቄዎችን theological aspect እንላቸዋለን ማለት ነው what are the attributes of God another question of theological aspect is attributes of God ምንድነው ወይ God በምንድነው የሚገለጸው የሚል ይሆናል ማለት ነው the next is anthropological aspect that deals with study of human being ይሄ ደግሞ ከሰው ልጅ ጋር የተያዘ ጥያቄ ከሰው ልጅ ተፈጥሮ ከሰው ልጅ ማንነት ጋር የተያዘ ጥያቄ ነው anthropological aspect ይባላል anthropology asks questions like what is relation between mind and body በሰው ልጅ ማይንድ እና በሰው ልጅ ቦዲ አካላት ያለውን ግንኙነት ያጠናል ወይም ደግሞ philosophical way of understanding or investigation ያከናውናል is mind more fundamental than body ለሰው ልጅ ወይም በሰውነት ውስጥ ማይንድ ነው ወይስ ቦዲ የሚታየው አካላችን ነው more fundamental መሆን ያለበት ወይም የሚሆነው የትኛውም ትልቅ አስፔክት የሚወስደው ትልቅ ሲግኒፊካንስ የሚወስደው የትኛው ነው ፋውንዴሽን የሚለውን አንዱ ጥያቄ ነው what is humanity and humanity's moral status so ይህን moral status የሚለው ለሁማኒቲ የተሰጠ ነው so የሁማኒቲ moral status ማለት ከሌሎች living things ለየት የሚያደርገው ወይም ደግሞ ራሱ የሆነ distinctive nature የሚሰጠው ይህ ምን ማለት ነው moral status we found in human being ላይ ነው የምናገኘው ሌሎች living things ውስጥ አናገኘው ስለዚህ ይሄንን ግን philosophical understanding philosophical analysis ይጠይቃል ማለት ነው are people born good evil or morally neutral በቢሄቪየር ደረጃ በስነ ምግባር ወይም ደግሞ በኢቲክስ ደረጃ ሰዎች ጉድ ናቸው በተፈጥሮ ወይስ መጥፎ ናቸው ወይስ ኒውትራል ፖዚሽን ወይ ኒውትራል ሞራሊቲ ነው ያላቸው ይህን ፊሎሶፊካል አንደርስታንዲንግ ምን ይባላል አንትሮፖሎጂካል አስፔክት ይዛል ማለት ነው to what extent are individuals free ስለ ፍሪደም ካወራን ስለ ፍሪደም አሳሰብ ስለ ሰው ልጆች ነፃነት እና ጆን ሎክ እንደሚሉት all human beings are born free የሚሉት ነገር ግን ይሄንን ኤክስፕላኔሽን በፊሎሶፊ አይን ምን ያህል ነው ኢንዲቪጁዋልስ ምን ያህል ነው ፍሪ የሚሆን ፊሎሶፊካሊ ዲስክሪፕሽን ይጠይቃል ይሄንን ወይ ደግሞ አናሊሲስ ይጠይቃል so ይሄንን አንትሮፖሎጂካል አስፔክት ነው ማለት ነው so this questions እነዚህ ጥያቄዎች ግን በነገራችን ላይ በሰው ልጅ ኑሮ ላይ በሰው ልጅ ላይፍ ኤክስፒሪየንስ ላይ የፖለቲካ ሶሻል ሪሊጂየስ ኤንድ ኤዱኬሽናል አስፔክት አላቸው ናቸው ስለዚህ ኢንፍሉዌንሻል ናቸው ሼፕ ያደርጋሉ ፋክተርስ ናቸው so the practice of people are shaped by this kind of thinking about the nature of man being
So they are influential aspects of philosophy. Okay, the next is ontological aspect. Ontology is the study of nature of existence. ይህ አለ ነገሮችን አሉ ወይም የመኖር ኢሹ። ለምሳሌ ይህን ቴብል አለ ስንል ምን ማለት ነው? ኤግዚስተንስ። ሶ ይህንን ontological aspect what it means for anything to exist የሚለውን ሪፈር ያደርጋል። what it means for anything to exist አለ ማለት የነገሮችን መኖር የመኖር ሀቅ የመኖር እውነት የመኖር ጥናት ነው። ይሄ አሉ የምንላቸው ነገሮች what does mean it ይሄን philosophical understanding ምን ይባላል? ontological aspect ይባላል ማለት ነው። so ይሄንን አድሬስ የሚያደርገው nature or essential characteristics of being. The phrase being is important in metaphysical concept. Being is parallel or refers to the existence of matter and of things that exist. The study of being ማለት ነው። ስለዚህ ontological aspect ማለት the study of being. So this is an actual existence of matters or particles. We call it ontology. So it is concerned with the fundamental types of entity in the universe. Entity የተለያዩ አይነት የማተርስ የነዛ fundamental type, nature, origin, meaning ያጠናል ማለት ነው። So this is related with the following questions. Investigates various types of things that exist and their relationship with each other. የተለያዩ ነገሮችን being የምንላቸው ወይም ደግሞ existence, matters ያጠናል። በመሃላቸው ያለ ሪሌሽንሺፕም ጭምር ያጠናል ማለት ነው። ኢንቨስቲጌት ያደርጋል፣ ግንኙነታቸውም ያጠናል። Is basic reality found in matter or physical energy? So reality ምን ላይ ነው? ፊዚካል ኤነርጂ ወይም ደግሞ በፊዚካላዊ እይታቸው ነው ወይስ በማተር ኤግዚስተንሳቸው ላይ ነው ያለው? ይሄ ሪያሊቲ ነው። Is it found in spirit or spiritual energy? These all things are part of the ontological questions. Is it composed of one element or two or many? ከምን የተሰሩ ናቸው? ምን ያህል ኤሌመንት አላቸው? ከምን አይነት ኔቸር ኦፍ ኤሌመንትስ ቢልድ የተደረጉ ናቸው እነዚህ ኤግዚስተንስ? ሰው ለምሳሌ ኤግዚስት አደረገ ሲባል ምን ማለት ነው? ቦዲ ስፒሪት፣ ይሄ ስፒሪት ኦር ቦዲ ፓርት ከአንድ ከስንት የተሰራ ነው ወይም ቢልድ የተደረገ ነው? ኮምፖዝድ ኦፍ ዋት ኔቸር የሚለውን ያጠናል ማለት ነው። ኢዝ ሪያሊቲ ኦርደርሊ ኤንድ ሎፉል ኢን ኢትሰልፍ? ስለዚህ ሪያሊቲዎች የራሳቸውን ኦርደር አላቸው፣ ስርዓት እና ደንብ አላቸው፣ ራሳቸው ኦፕሬት የሚያደርጉበት ኤግዚስት የሚያደርጉበት ሲስተም አላቸው ወይስ ምንድነው? የመኖራቸው ሚስጥር ህጋቸው፣ የመኖራቸው ህግ። ፕላኔት አለ፣ ኤርዝ አለ ሲባል ለምሳሌ በምን ህግ ነው የሚኖረው? ይሄ ኤርዝ ኮከቦች ወይም ደግሞ ጨረቃ አለ ሲባል ወይም ኤግዚስት ማድረጋቸውን ስናይ የሚኖሩበት የራሳቸው ህግ አላቸው። ያን ህግ ኦርደር በምን በየትኛው ኦርደር ነው ነው? so by itself የራሳቸውን ራሱ የቻለ ሎፉል የሆነ ኦርደር አላቸው ማለት ነው። these all things are ontological aspects. The second branch of philosophy is epistemology. What's epistemology? It's about knowledge, belief. So epistemology combines truth, knowledge and belief. Truth, knowledge and belief. So it is a study. First of all, its origin or terminological origin. Epistemology ማለት ኤፒስቴሜ የሚለውን የግሪክ ቃል ሪፈር ያደርጋል። ኤፒስቴሜ which means knowledge ማለት ነው። ሎጂ ማለት ነው study of ማለት ነው። በጋራ እነዚህ ቃላት ምን የሚል ትርጉም ይሰጣሉ? the study of knowledge ማለት ነው። the study of knowledge. So theory or study of knowledge ሪፈር የሚያደርገው it studies about nature, source, scope, meaning and possibilities of knowledge. እነዚህን ሪፈር ያደርጋል። የእውቀት የሰው ልጅ እውቀት መነሻ ኔቸር ወይንም ባህሪያት ስፋቱ ትርጉሙ ይሄንን የሚመራመር ነው። ፊሎሶፊካል የሆነ አናሊሲስ ኢቫሉዌሽን ኮምፓሪዝን የሚያስቀምጥ deals with issues of knowledge, opinion, truth, falsity, reason, experience and faith. ከነዚህ ጋር የተያዘ እውቀትን ጭምር ሪፍሌክት ያደርጋል ወይም ደግሞ አናሊሲስ ያደርጋል። so it deals with dependability of knowledge.
dependability of knowledge ወይም ደግሞ የእውቀትን ታማኝነት የእውቀትን objectivity and validity of the source of information ያ ኢንፎርሜሽን ወይም የእውቀት ታማኝነቱ ከምን ሲሆን ዲፔንደብል የሚሆነው እንዴት ሲሆን ቫሊዲቲ የሚኖረው ሁሉም ኢንፎርሜሽን ቫሊድ ላይሆን ይችላል የተዛቡ ኢንፎርሜሽን ወይም የተዛባ እውቀት ሊኖር ይችላል ለምሳሌ ከማይመለከተው ወይም ደግሞ እውቀቱ ፎርማል የሆነ ስትራክቸራል የሆነ እውቀት ከሌለው ሰው ጋር የምናገኘው ኢንፎርሜሽን ምናልባት ቫሊድ ላይሆን ይችላል ዲፔንደቢሊቲውን በዛ ልክ አጠያየቅ ያለ So question is the meaning of knowledge, how we obtain knowledge, how much do we know, and how do we have this knowledge. These all are part of epistemological questions. So epistemological epistemic problems ምንላቸው እነዚህ ጥያቄዎችን ያካትታል what is true and how do we know true ማለት ምን ማለት ነው እንዴት ነው የምናውቀው ትሩነቱ ወይም ደግሞ truthfulness እንዴት ነው አፕሩቭ እናደርገው what is knowledge እውቀት ምንድነው what are the source of knowledge ተመክሮ ምክንያታዊነት ወይስ ሁለት ነው ምንድነው ሶርሳቸው ይሄ ሰው ልጅ እውቀት ሶርስ ምንድነው የሚለውን ያጠቃልላል what is the nature of knowledge የእውቀት ባህሪያት ምንድናቸው what is the nature of the process of knowledge how to build how to develop can knowledge ever be absolute ፍጽም እውቀት ይባላል ወይ knowledge ፍጽም ሊሆን ይችላል which means regardless of time and place ቦታና ጊዜ የማይገደው የትም ቦታ የትም አካባቢ እኩል የመግዛት እኩል ገቨርን የማድረግ ፓወር አለው ስለዚህ ይሄን ሲሆን absolute እንለዋለን is there a limit for humans to know certain things የሰው ልጅ አቅም የማወቅ አቅሙ ሊሚቴሽን አለው እውቀትን ካፕቸር የማድረግ ወይ ደግሞ ዲቨሎፕ የማድረግ ካፓሲቲ ወይ ደግሞ አቅም ሊሚት ይደረጋል ወይ ሳይደረግም ወይ ሊሚቴሽን አለው ወይ ፋክተር አለው ወይ ለማለት ነው ሌላም if we are living in a world of simulation how can we know it simulation which means አንዱን የሌላውን ኮፒ ያደርጋል ወይ ደግሞ replication ማለት ነው ሪፕሊኬት ያደርጋሉ ስለዚህ ይሄንን እንዴት ነው ዲፔንደቢሊቲ እንዴት ነው የምናውቀው what makes knowledge different from belief and opinion ከሰው ልጅ ግላዊ የሆነ አመለካከትና እምነት የሚለየው ምንድነው በምን ይለያል እውቀት so this covers two areas the content of thought itself the thought and thought itself ለምሳሌ ፊሎሶፊ የሚለውን ኮንቴንት እና ፊሎሶፊ ኮንቴንት እና ፊሎሶፊ የሚለውን ቃል ጭምር ያካትታል ይሄንን ኤሪያ ማለት ነው በእውቀት ዙሪያ there are different kinds of skeptics ተለያዩ ክርክሮችን ወይ ደግሞ ዲቤትስ አሉ ናሮው የሆነ ኤክስፕላኔሽን ይሰጣል አንዳንዴ broadly explain ይደረጋል ለምሳሌ skeptics narrowly define ሲያደርጉት ወይ ደግሞ ዲቤት ሲያደርጉ they claim that people cannot acquire real knowledge ወይ ደግሞ real የሆነ knowledge የሚባል የለም ወይም ሰዎች real knowledge ማግኘት አይችሉም ያን ለመፈለግ ወይ ያን የማፈላለግ ኢሹ ወይ ደግሞ ሙከራ ደግሞ vain ወይ ደግሞ ትርጉም አልባ ሚና ውጤት አልባ የሆነ ነገር ነው የሚል believe አላቸው አንዳንዱም agnosticism የሚባል አመለካከት ወይ ደግሞ ሐሳብ አለ this is a profession of ignorance in reference to the existence or non-existence of God ወይ ደግሞ God አለ የለም በሚለው ኢሹ ወይ ደግሞ ሐሳብ ምንም አይነት የማወቅ ቴንደንሲ የሌላቸው ወይ ደግሞ believe የሌላቸው ወይ ደግሞ ፕሮፌሽን የሌላቸው አካላት agnosticism እንላቸዋለን agnosticism የሚባል አንድ የክርክር ወይ ደግሞ part of human knowledge ነው በዚህ ዙሪያ ማለት ነው God አለ ወይም የለም በሚለው ኢሹ it is very debateful for many persons but for agnosticism they have no concern agnosticism ግን concern የላቸውም በዚህ ላይ ማለት ነው if there is absolute truth such truth is internally and universal true irrespective of time and place የሚል አመለካከት ነው ያለው ማለት ለዚህ ሰዎች there is reality can be known እምነት አላቸው reality ማወቅ ይቻላል ነገር ግን ያንን truth absolute truth መሆን አለበት so most people claim that reality can be known but the question እዚህ ጋር የሚነሳው ጥያቄ ግን ምንድነው
what source reality may be known ምን አይነት ሪያሊቲ ነው ሊታወቅ የሚችለው ወይም source of knowledge ምንድነው ይሄ reality how to know is all truth relative or absolute relative ናቸው relative truth ማለት ነው አንድ አካባቢ የሚታወቅ ሌላ አካባቢ አይታወቅም ሌላ አንድ አካባቢ ትክክል የሆነ ወይ ደግሞ እንደ ዕውቀት የሚያዝ ሌላ አካባቢ ግን ምንም ዕውቀት ወይ የሰው ልጆች human knowledge ፓርቲ ያልሆነ ማለት ነው absolute ሲባል ግን ዓለም አቀፍ በጊዜና በቦታ የማይገደብ ለሁሉም ሰው ልጆች ተች የሚያደርግ ወይ ደግሞ ሴንስ የሚያደርግ ዕውቀት ማለት ነው ወይም ሁሉም ሰው ልጆች ፕራክቲስ የሚያደርጉት ካፕቸር የሚያደርጉት ማለት ነው ወይም ዓለም አቀፋዊ ዩኒቨርሳል የሆነ knowledge ማለት ነው absolute ሲባል relative ሲባል ግን ከአንድ ቦታ ሌላ ቦታ ይለያያል ከሌላ ማህበረሰብ ጋር ይለያያል ከጊዜና ቦታም ይለያያል ማለት ነው so source of human knowledge there are different sources of human knowledge ይህን በሚመለከት we have 5 important sources of human knowledge that are empiricism reason intuition revelation and authority we have 5 important sources ስለዚህ ይህን አንድ ባንድ እናያለን ማለት ነው የመጀመሪያው empirical knowledge ነው knowledge obtained through senses or experience ማለት ነው በልምድ የምናገኛቸው exercise በማድረግ የምናገኛቸው ዕውቀቶች ማለት ነው so this appears to build into very nature of man experience common experience ጋር develop የሚሆነው build የሚደረግ ነው sensory knowledge ተብሎ ይጠራል for humans this is an immediate and universal immediate ነው ሲባል ማለት ነው directly there is no intermediate part የለም በመሃል ላይ በአዋቂውና በሚታወቅ ነገር በኤክስፒሪየንስ እና በኤክስፒሪየንስ ድራይቭ በሚያደርግ አካል ሰርድ ፓርቲ የለም ስለዚህ ኢሚዲየት ነው ካፕቸር የሚያደርገው ለምሳሌ ቤት ተሞክሮ ወይም ደግሞ ላቦራቶሪ ሂደን አንዳንድ ነገሮችን ስንሰራ ከዛ አኮሙሌት የምናደርገው ዕውቀት ወይም ኤክስፒሪየንስ ኢሚዲየት ነው አእምሮአችን ላይ ሪከርድ የሚደረገው ወይም ሴንሰሪ ማይንድ ላይ ሜሞሪ ላይ ሪከርድ የሚደረገው ያን የማድረግ ደግሞ ለአንድ ሰው የታደለ ሌላ ሰው ያልታደለ አይደለም ስለዚህ ዩኒቨርሳል ነው ሁሉም ሰዎች ይሄን ኤክስፒሪየንስ የማየት ወይ ደግሞ ኢሚዲየት የሆነ ኤክስፒሪየንስ ድራይቭ የማድረግ ምን አላቸው ማለት ነው ካፓሲቲ ወይ ደግሞ አክሰስ አላቸው so sensory knowledge for humans is immediate and universal በቀጥታ ማግኘት የምንችለው source of knowledge ነው ይሄ እና ዓለም አቀፋዊ ሁሉም ሰው ልጆች ኦብዘርቭ የሚያደርግ ነገር ነው forms the base of much of human knowledge አብዛኛው የሰው ልጅ ዕውቀት ፎርም የሚያደርግ ነው ይሄ አብዛኛው የሰው ልጅ source of human knowledge በዚህ አይነት መንገድ ድራይቭ የሚደረግና ፎርም የሚያደርግ ስለሆነ it is very important so most people accept sensory data uncritically as representing reality ያው reality ነው በሚል ብዙ ሰዎችን uncritically accept ሊያደርጉ ይችላሉ ይሄም ሪከርድ ያደርጉ ይችላሉ ማለት ነው so ይሄንን ቢሆንም ነገር ግን ሊሚቴሽንስ አሉ all humans may not have the same capacity to take an immediate experience ስለዚህ fatigue frustration illness የመሳሰሉ ይሄንን sensory perception ወይም sensory knowledge capture የማድረጋቸው እንደሞ ሪከርድ የማድረጋቸው አቅም ሊሚት ሊያደርጉ ይችላሉ ለዚህ ነው አንድ አይነት ኤክስፒሪየንስ ቢያገኙ ነገር ግን እኩል አይነት ዕውቀት እኩል አይነት ኢንፎርሜሽን ሪከርድ ሊያደርጉ ይችላሉ የሰው ልጆች አቅማቸው በተለያየ መንገድ የተገደበ ስለሆነ በህማም ሊሆን ይችላል በስጋትም ሊሆን ይችላል በአደጋም ሊሆን ይችላል አቅማቸው ይሄንን ኢሚዲየት እና ዩኒቨርሳል የሆነ knowledge or sensory knowledge የመውሰድ አቅም ከሰው የተለያየ ነው ማለት ነው so sensory knowledge is built upon assumptions አንዳንዴ ይሄንን sensory knowledge የምንለው ወደ ሶስተኛ ፓርቲ ሲተላለፍ በአሳምፕሽን ነው የሚወሰደው ቀጥታ ኤክስፒሪየንስ ካገኘ ሰው ወደ ሶስተኛው አካል knowledge ሲተላለፍ assumption that must be accepted by faith እምነትን መሰረት ያደረገ assumption አንድ ሰው ተሞክሮ ያለው ሰው ሌላ ሶስተኛ ሰው ሲነግር ምንድነው assumption አሉ እውነት እንደሆነ አድርጎ የሚወስድበት assumption አለ ከዛ ጋር የተያዙ እምነትን ጭምር አድርጎ ድራይቭ ያደርጋል so these are dependability of human sensory mechanisms depend on the phase
and assumptions. So the advantage of empirical knowledge is that many sensory experiences and experiments are open to both replication and public examination. In advantage sensory knowledge and ደግሞ empiricism source of knowledge advantage ምንድነው? አንድ ተደራሽነት አለው፣ ሪፕሊኬት ይደረጋል ከአንድ ሰው የአንድ ሰው ኤክስፒሪየንስ ለሌሎችም ማድረግ ይችላሉ፣ ሌሎችም ማድረግ ይችላሉ፣ ወደ ሶስተኛ አካልም ወይ ወደ ሌላ አካልም መተላለፍ ይችላል ማለት ነው። ሪፕሊኬት ይደረጋል፣ ሰው ተደራሽነትን ያሰፋል ማለት ነው። ፕላስ ፐብሊክ ኤግዛሚኔሽን ወይም ለብዙሃን ማሳየት ይቻላል፣ ወይም በብዙሃንም በጋራ ሆነው ሊያከናውኑት ይችላሉ። ብዙ ሰዎችን ድራይቭ የሚያደርጉ ለአንድ የተወሰኑ ሰዎች ብቻ ሊሚትድ የሆነ አይደለም ይሄን ሶርስ ኦፍ ናውሌጅ። ያን በመሆኑ አድቫንቴጅስ ነው ማለት ነው። So in the contemporary world generally seen as the most basic and reliable type in experience in sensory knowledge አሁን ዘመን እኛ በምንኖርበት ዘመን በጣም ወሳኝ ነው ወይም መሰረታዊ የሆነ ኢሹ ነው ወይም ደግሞ source of knowledge ነው። ታማኝ ነው፣ most reliable type of source of knowledge experience or immediate sensory method sensory memory መሰረት ያደረገ source of knowledge ስለሆነ ማለት ነው። The next one is rationalism, and this is the view that reasoning, thought or logic is a central factor in knowledge. A source of knowledge reason ነው የሚል መከራከሪያ ሐሳብ ያላቸው የሚያመጡት ወይም ደግሞ ያለውን branch of philosophy ነው ወይንም epistemology ነው። There are philosophers practitioners that think reason is the source of knowledge, thought or logic, and this is located in human mind. So the rationalists say that they emphasize that humanity's power of thought and the mind's contribution to knowledge is important. So ልጅ power of thought አለው፣ ያንን ሎኬት የሚያደርገው mind's contribution ወይ mind center የሆነ ነው። የሰው ልጅ አእምሮ ሪዝናብል ነው፣ ያለ ሪዝን ነገሮችን አይቀበልም ወይም አይዲያ አይቀበልም። ሪዝናብል የሆነ ሶርስ ኦፍ ናውሌጅ ነው። ስለዚህ ከዚህ የሚመነጭ ነው። ለናውሌጅ አኮሙሌሽን ማይንድ ኮንትሪቢዩሽን አለው ማለት ነው። claim that senses alone cannot provide empiricism criticize ሲያደርጉ ሴንስ ብቻ ወይም ደግሞ ኤክስፒሪየንስ ብቻ ፉል የሆነ ወይም ዩኒቨርሳል የሆነ as well as valid የሆነ ናውሌጅ ሊሰጥ አይችልም። ስለዚህ ምን ያስፈልጋል? ሪዝን ያስፈልጋል የሚል መከራከሪያ ሐሳብ አላቸው። so that reason provides consistent with one another. ስለዚህ ኮንሲስተንት የሆነ valid እና ዩኒቨርሳል የሆነ ናውሌጅ አኮሙሌት ለማድረግ ወይም ደግሞ ቢልድ ለማድረግ ከማይንድ የሚመነጭ ምክንያታዊነትን power of thought center የሆነውን ያን የሚያመነጨው ሪዝን ወሳኝ ነው። ስለዚህ reason is the primary source of knowledge for rationalists. So rationalism claims that humans are capable of arriving at irrefutable knowledge. ስለዚህ እዚህ ላይ መድረስ አቅም አላቸው የሰው ልጆች። ምክንያቱም power of thought አላቸው ወይም ደግሞ ማስተር ማይንድ አላቸው። ሶ ያ ማስተር ማይንድ ማይተካ irrefutable ወይም ደግሞ ሪፊዝ ማድረግ የማይቻልበት ደረጃ ወይም የማይቻል አይነት ዕውቀት አራይቭ የማድረግ ወይም ደግሞ የመድረስ አቅም አላቸው። this dependability of sensory experience ኢንሹር ያደርጋል ማለት ነው። sensory experience dependable ታማኝነትን ያጎለብታል። In rationalism systems of logic have the advantages of possessing internal consistency. ስለዚህ ይህንን reasonability ወይም reason internal consistency እንዲኖረው የማድረግ አቅም አለው። ይሄ ሎጂክ ወይም ደግሞ study of reason ማለት ነው። Okay, the next is intuition. The direct intuition ማለት direct apprehension of knowledge ማለት ነው። በቀጥታ the difference between empiricism እና intuition የሚኖረው ልዩነት እዚህ ላይ ልብ ማለት አለብን። ይህንን direct apprehension of knowledge ነው። that is not derived from conscious reasoning or immediate sense perception የሚገኝ ሳይሆን በድንገት under normal consciousness level ሆነን የምናገኘው ዕውቀት ነው። በድንገት በመንካት ነገሮችን በመንካት የምናገኘው አስበን ሆን ብለን ሳይሆን ሳናስበው በድንገት በመነካካት ወይም ደግሞ በማየት የምናገኛቸው ዕውቀት ማለት ነው። ኤምፒሪሲዝም ላይ ግን ኤምፒሪሲዝም ሶርስ ኦፍ ናውሌጅ ግን ምንድነው?
ሆን ብለን ኮንሺየስሊ የምናገኘው ነው። ኮንሺየስሊ ኤክሰርሳይዝ በማድረግ ወይም ደግሞ ፕራክቲስ በማድረግ የምናገኘው ነው። አት ኖርማል ኮንሺየስ ሌቨል ሆነን የምናገኘው ነው። ወይም በኖርማል ንቃተ ህሊና ውስጥ ሆነን ድራይቭ የምናደርገው ነው። ኢንቴንሽን ላይ እዚህ ደረጃ ላይ ግን ቢሎው ኖርማል ኮንሺየስ ሌቨል ወይም ከኖርማል ንቃተ ህሊናችን በታች ሆነን የምናገኘው እውቀት ነው ማለት ነው። ሶ ኤክስፕሬስ አስ ኢሚዲየት ፊሊንግ ኦፍ ሰርቴኒቲ ኢሚዲየት በማድረግ ኢሚዲየትሊ ፊል በማድረግ ወይም ደግሞ ተች በማድረግ የምናገኘው ናውሌጅ ነው ማለት ነው። occurs beneath the threshold of consciousness ማለት ኖርማል ንቃተ ህሊናችን ስር ሆነን ወይም በታች ሆነን የምናገኘው ነው ማለት ነው። often experienced as a sudden flash of insight immediately ወይም ደግሞ suddenly በማየትም በመንካትም ምንገነዘው immediately ሪከርድ በማድረግ የምናገኘው ናውሌጅ ወይም ደግሞ የሚታይ እውቀት ማለት ነው። has a distinct advantage of being able to bypass አድቫንቴጅ ምንድነው? ባይፓስ ወይም ደግሞ ሊሚቴሽኖችን ያስወግዳል ማለት ነው። at a normal time ማድረግ የማንችለው unconsciously በመንካት ወይም ደግሞ ድራይቭ በማግኘት እውቀታችን ድራይቭ እናገኛለን ማለት ነው። at normal time ግን ማድረግ አንችልም ያ ነገር ምክንያቱም ዳንጀረስ ሊሆን ስለሚችል ማለት ነው። እንጠነቀቃለን። below consciousness በሆነ ደረጃ ግን ነገሮችን ሊሚቴሽን በማለፍ ወይም ኖርማሊ የሚገድሙን አሳሶ ፍራስትሬሽን ሊሆን ይችላል ወይም ስጋት ሊሆን ይችላል። እነዚህ ነገሮችን በማለፍ እናደርገው ስለሆነ ይሄንን አድቫንቴጅ ነው። ዲስአድቫንቴጁ በጣም አደገኛ መሆኑ ነው። it doesn't appear to be safe method of obtaining knowledge ስለዚህ ሴፍ አይደለም፣ አደገኛ የሆነ ውጤት ሊኖረው ይችላል። ያ ነው ዲስአድቫንቴጅ ማለት ነው። the next is repetition ማለት ይሄንን ከሃይማኖታዊ እውቀት ጋር የተያዘ ነው። that reveals knowledge has been of prime importance in the field of religion በሃይማኖት መሪዎች በሃይማኖት አዋቂዎች አማካኝነትን ለአማኞችን የሚገለጽ ወይም የሚነገር ሊሆን ይችላል ወይም በተጻፉ ሃይማኖታዊ ዶግማዎች አማካኝነት የሚተላለፍ ሊሆን ይችላል። በሃይማኖታዊ በመለኮታዊ ኃይል የሚገኙ ወይም የመጡ ናቸው የሚባሉ እውቀቶችን የዚህ አካል ናቸው ማለት ነው። revelation so it presupposes a transcendent supernatural reality supernatural ሉል ኃያል የሆነ ፈጣሪ ወይም ደግሞ ሪያሊቲ የመጣም በሚል assumption ነው ማለት ነው። that breaks into the natural order break ያደርጋል ወይም ደግሞ የናቹራል ኦርደር ገቨርነር above or supernatural force የመሆን አቅም ይኖራል። ያን መሆኑ ከሌሎች source of knowledge ለየት ያደርገዋል። for believers supernatural revelation this form of knowledge has a distinct advantage of being an omniscient source of information ስለዚህ ይህን አይነት እውቀት በቦታና በጊዜ የማይገደብ በየትኛው ሁኔታ አዳኛቸው አድርጎ ስለሚወስዱት ይህን ለተከታዮቹ ወይም ለብሊቨርስ ለአማኞቹ አድቫንቴጅ ነው ማለት ነው። አድቫንቴጅ ነው እንደ አድቫንቴጅ ተደርጎ ይወሰዳል። ምክንያቱም ኃይል ነው፣ ፓወር ነው፣ የደህንነታቸው ፓወር አድርጎ ይወስዱታል። ቤትም ቦታ ቤትም ሰዓት ማለት ነው። አተረፈኝ ለምሳሌ ይህንን አዳነኝ በዚህ ስላደረኩ ዳንኩ ምናምን የሚሉ ሃይማኖታዊ የሆነ ዶግማዎች ወይም ደግሞ ዶክትሪንስ ከሰማን that is about revelation for Christian for example for Christian ካየን the truth revealed through this source is believed to be absolute and uncontaminated ማለት ያልተበከለ ሌላ ሚዲየተር የሌለው ቀጥታ ከፈጣሪ ከሱፐርናቹራል ሪያሊቲ የመጣ እና ማንንም ሊሽረው የማይችል አብሶሉት እውቀት እንደሆነ ተደርጎ ይወሰዳል። ለምሳሌ 10 ትእዛዛት የሚባል ህግ አለ። ሌሎችም የፈጣሪ ዶግማ ወይንም ሃይማኖታዊ ትምህርት የሃይማኖታዊ ዶግማዎች አሰራሮች የእምነት መሰረት የሚባሉ መሰሶች የሚባሉ እሴቶችን በዚህ አማካኝነት የሚገኙ ናቸው ማለት ነው። so it must be accepted by faith so ለአማኞቹ የሚል ለሃይማኖት ለዚህ አይነት የተኛው ሃይማኖት ተከታይ ለሆኑ ሰዎች ይሄንን እውቀት በእምነት ነው ድራይቭ የሚያደርጉት ወይ የሚወስዱት ኤክሰርሳይዝ የሚያደርጉት and cannot be proved disadvantage prove አይደረግም ወይም disprove አይደረግም empirically ማየት
መዳሰስ ወይም ደግሞ ማረጋገጥ አንችልም። ያ ነው ዲስአድቫንቴጁ። አድቫንቴጁ ግን ቅድም እንዳልነው ኦምኒፖተንት እና ኦምኒፕሬዘንት መሆን ነው። በየትኛውም ቦታና በየትኛውም ሰዓት ላይ እንደሚሰራ ህልውናቸው ለደህንነታቸው ጋራንት እንደሆነ አድርጎ ስለሚያስቡት እንደ አድቫንቴጅ ሊወስድ ይችላሉ ማለት ነው። the next is authority። አምስተኛው የመጨረሻ የሚሆነው አውቶሪቲ ነው። authoritative knowledge is accepted as true እንደ ትሩ ወይም ደግሞ ይህን ናውሌጅ እንደ እውነት አድርገን የምንወስደው because it comes from experts ከባለሙያዎች ያንን ሙያ አዳፕት ካደረጉ ሰዎች የተገኘ ተደርጎ ስለሚታሰብ ነው። ወይም ከዛ የሚገኘው እውቀት ሲሆን ነው ማለት ነው። so they have been sanctified over times as a tradition። በጊዜ ሂደት ያካበቱት በጊዜ ሂደት በልምድ ዲቨሎፕ ያደረጉት እውቀት አለ ወይም ስትራክቸራል ፎርማል በሆነ ሶርስ ኦፍ ናውሌጅ ያገኙት ሙያ አለ። ያን ሙያ ያላቸው ሰዎች ሲነግሩን ወይም ደግሞ ሲያስተምሩን የምናገኘው እውቀት ነው ማለት ነው። ስለዚህ በቀጥታ ሙያውን ካፕቸር ባደረጉ አካላትን ወይም ደግሞ ግለሰቦችን አማካይነት የሚነገር እውቀት ያንን አውቶሪታቲቭ ናውሌጅ ነው ማለት ነው። in the classroom for example በብዙ ኮመን ኮርሶችም or ኢንፎርሜሽን የተለያዩ ኢንፎርሜሽን በመጽሐፍ አማካይነት በመምህራን አማካይነት ወይም በሪፈረንስ ቡክ አማካይነት የምናገኘው እውቀት የዚህ አንድ ኤግዛምፕል ነው ማለት ነው። የዚህ አውቶሪታቲቭ ናውሌጅ አንድ ኤግዛምፕል ነው ማለት ነው። ክላስ ውስጥ ቁጭ ብለን ስንማር የምናገኘው እውቀት አውቶሪታቲቭ ናውሌጅ ነው። በኤክስፐርትስ ባለሙያ ስለሚነገረን ማለት ነው። ከዛ አልፎም በቴክስት እና በሪፈረንስ ቡክ ላይ የምናገኛቸው ስለሆነ ማለት ነው። ስለዚህ አድቫንቴጁ it avoids stagnation of civilization። ስለዚህ ኤዱኬትድ የሆነ ሶሳይቲ በስፋት የመፍጠር አቅም ስላለው ስታግኔሽን ወይም ስልጣኔ ያፋጥናል ወይም እስከ ስልጣኔ ወደ ኋላ ላለመቅረት ሚና አለው ማለት ነው። by allowing people to accept other statements ሌሎችን የጻፉት ሌሎችን እውቀት የሌሎችን ሙያ የሌሎችን ልምድ በመውሰድ ሲቪላይዜሽን ወደፊት እንዲሄድ ያደርጋሉ። ዲስአድቫንቴጅ ምንድነው? ሶርሱ ላይ ችግር ካለ ነው። distorted knowledge የሆነ ነገር ካለ ነው። so distorted knowledge can be established if authoritative knowledge is built upon foundation of incorrect assumption። የተሳሳተ assumption የተሳሳተ ቅድመ ግምት መሰረት ያደረገ እውቀት የተሳሳተ knowledge ካፕቸር ያደርጋል ወይም ደግሞ ቢልድ ያደርጋል። ያን አይነት knowledge ትራንስፈር የሚያደርግ ከሆነ ዲስአድቫንቴጅ ነው ማለት ነው። some of the famous epistemologists are like Descartes፣ ኢማኑኤል ካንት እና ሂም መጥቀስ እንችላለን ማለት ነው። እዚህ ጋር ልብ ማለት ያለብን አንድ ነገር ግን ምንድነው? it is important to note that one source of information alone may not be acceptable or capable of supplying people with all knowledge። በአንድ አይነት source of knowledge አሁን ከተቀስናቸው አምስቱ source of knowledge አንዱ ብቻ በቂ ነው ማለት አይደለም። በአንዱ ብቻ በቂ የሆነ knowledge እናገኛለን ማለት አይደለም። ስለዚህ ክሮስ ቼክ ማድረግ ያስፈልጋል። በተለያዩ ሶርስ ኦፍ ናውሌጅ ክሮስ ቼክ ማድረግና ማረጋገጥ ማጠናከር ማጣራት ያስፈልጋል ማለት ነው። ስለዚህ አንዱ ሲንግል ብቻ በቂ ነው ማለት አይደለም። ለሰው ልጅ በቂ እውቀት ወይም ሁሉም እውቀት ያገኛል በአንድ ሶርስ ሁሉም እውቀት ያገኛል ማለት እንዳልሆነ እንድትገነዘቡ እንፈልጋለን ማለት ነው። መጨረሻ ሰልፍ ቼክ ይኖራል፣ ኤክሰርሳይዝ ይኖረናል ወይም ደግሞ ሰልፍ አሰስመንት ኩዌስችንስ እዚህ ጋር ፕሮቫይድ እናደርጋችኋለን። ይሄንን በኮሜንታችን ጽፉ ትችላላችሁ። በተለያየ መንገድም እርስ በርሳችሁ ዲስከስ ማድረግ ትችላላችሁ ማለት ነው። the first question is that discuss briefly the core branches of philosophy። አሁን ያየናቸውን በዋናነት ጭምር ከዚህ በኋላም የምናያቸው ብራንቾች አሉ። የዛሬ ሁለቱ ብቻ ነው ዲስከስ ያደረግነው። ከሚቀጥለው ደግሞ ሁለቱን እናቀርባለን። እነዚህ branches of philosophy ዲስከስ አድርጉ። explain the major aspects of metaphysical study። ሜታፊዚካል ስተዲ ዋና አስፔክት ወይ ሜጀር አስፔክት የሚባሉ ኤክስፕሌን ማድረግ ይጠበቅባቸዋል። ዲስከስ ዘ ፋንዳሜንታል ኤፒስቴሞሎጂካል ዲቤትስ። አሁን አምስቱ ያየናቸው ሶርስ ኦፍ ናውሌጅ ብለን አምስቱ የጠቀስናቸው እነዚህ ዲቤትስ ዲስከስ አድርጉ። ይሄንን ከነ ሶርስ ኦፍ ናውሌጃቸው ማለት ነው ዲስከስ እንታርጉ ይጠበቃል። ይሄንን በተለያየ መንገድ ለራሳቸው አቅም ለራሳቸው የዚህ ኮርስ ናውሌጅ ለማሳደግ ለማጠናከር ይጠቅማቸዋል ማለት ነው። እንዲህ በኮሜንታችን መጻፍ ትችላላችሁ። ኤልዌስ የተሻለ ውጤት የተሻለ መልስ ስለሚሰጠን አድማየር እናደርጋለን። እኛም ኮሬክቲቭ አክሽን ለመውሰድ ይጠቅመናል ማለት ነው። በተቀረ የዛሬ
ሌክቸራችን የዛሬ ዲስከሽናችን ይህን ይመስላል ማለት ነው። እስካሁን የነበረን ቆይታ እናመሰግናለን። በሚቀጥለው ሌላ ፓርት የዚህ ምዕራፍ ሌላ ፓርት ይዘን እስከምንመጣ መልካም ቆይታ እናመሰግናለን።